በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች በእያላችሁበት የክርስቶስ ሰላም የሚሰራ ሰላም ቤትን የሚያንኳኳ ገፈቱለት የሚገባ አሜን ካሉት ነፍስን በአስቸት የሚመላ ሰላሙ ሁላችሁን ይጎብኝ። ቤታችሁን ቤተሰቦቻችሁን በክርስቶስ በሰላሙ ይሙላችሁ። ቤት አላችሁ እንደምንቆያችሁ ማዳኑ ለዘላለም የሆነ በጸናች በተዘረጋች ክንዱ በመስቀል ላይ በተዘረጋች ክንዱ ከወደቅንበት ያነሳን ከሞት ዓለም ወደ ክብር ዓለም ከባርነት ወደ ልጅነትና ወደ ወራሽነት ያሸጋገረን የተከፈለላቸው የዳኑ ህዝቦች ያደረገን በስሙ እንድንጠራ የወደደ እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንደምን ቆያችሁ? እንደምን አላችሁ? እንግዲህ ወደ መልእክቴ ወደ ትምህርቴ ከመግባቴ በፊት ሁለት መሳሰቢያዎችን አሳስባችኋለሁ። መፍትሄ ሚዲያ የሚባል የወንድሜ የዘማሪ ዲያቆን ታዲዮስ ግርማ የዩቲዩብ ቻናል አለ። ሱን ቤተሰብ እንድትሆኑ ሊንኩን ከታች አስቀምጥላችኋለሁ። አስተያየት መስጫ ሳጥን ውስጥ በተጨማሪም ይህንን የምትማሩበትንም እንደዚሁ አዲስ ሰሚዎች ቤተሰብ እንድትሆኑ ሰብስክራይብ እና ደውል ምልክቱ ላይ ያለውን ምልክት አድርጉ። የምትማሩባቸውን ሰዎች እንዲማሩባቸው እንድታነጹባቸው አካፍሉ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ የምንማረው እግዚአብሔር ያስተምረን የሚወደው ስለ ልባችን ዓለም ነው። ሁላችን ልብ አለን። ልባችን መንፈሳዊ ማንነታችን ነው። ልባችን በስጋ አይምሮ ከምንለው ዓለም የተለየ ነው። አይምሮ ውቀታችን ነው። አይምሮ የነፍሳችን ክፍል ነው። ልባችን ግን መንፈስነታችን፣ መንፈሳዊነታችን እግዚአብሔር ከሰጠን አንድ ሶስተኛው አካላችን አንደኛው እኛ መንፈስ ነን። እኛ ስጋ ነን፣ እኛ ነፍስ ነን። የሶስቱ ነገሮች ውህድ ነን። ይሄ መንፈሳዊ ቦታችን ልባችን ይባላል። እና ትልልቆቹ የውሳኔ የምርጫ የፍቃድ ኃይላት የሚወጡበት ሰዎች አንድ ነገር ለመወሰን የሚያስቡበት አንድ ነገር ለማድረግ የሚያቅዱበት ክፍል ልባችን ይባላል። ስንሰማም ስንማርም በአይምሯችን ስንማርና በልባችን ስንማር ይለያያል። በአይምሯችን ስንማር አዋቂዎች እንሆናለን። በልባችን ስንማር ግን ጠይባን እንሆናለን። እግዚአብሔርን የሚፈሩ በደንብ የሚያስተውሉ እንሆናለን። በአይምሮ ብርሃን እንመላለሳልና ልባችን የብርሃኑ ማረፊያ ነው። ምክንያቱም የሰው ልጅ ልብ በጣም ጥልቅ እንደ ሲኦል ጥልቅ የሆነ ደግሞም የሰው ልጅ ልብ እጅግ ክፉ እንደሆነ እግዚአብሔር ቃል ይናገራል። በጣም ክፉ በሆነው ዓለም ውስጥ ነው ጌታችን ሊሰለጥንበት የሚወደው። በመጽሐፋችን መጽሐፍ ቅዱስ ላይ በኦሪት ዘፍጥረት ምዕራፍ 8 ቁጥር 21 ላይ እግዚአብሔር ምን ይላል መሰላችሁ? የሰው ልጅ ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነውና ደግሞ ከዚህ ቀደም እንዳደረኩት ሕያዋንን ሁሉ እንደገና አልመታም ይላል። ኪዳን በገባ ጊዜ የተናገረው ቃል ነው። ግን ምንድን ነው የሚለው? የሰው ልጅ ከልጅነቱ ጀምሮ ልቡ ክፉ ነው ይላል። እንግዲህ እግዚአብሔር የፈጠረው ልብ ክፉ እንዴት ሊሆን ቻለ? እግዚአብሔር ታዲያ ለምን ክፉ ልብ ፈጠረልን ብለን ልንጠይቅ እንችላለን። ምክንያቱም ልብ የተፈጠረው እግዚአብሔር ስለሆነ እና የሰው ልጅ ልብ በመንፈስ ቅዱስ ያጌጠ በቅድስና የተሞላ የእግዚአብሔር ቤተ መቅደስ እንድንሆን ያደረገን የቅድስተ ቅዱሳናችን ክፍል ነው። በኋላ ግን ሰው ክፉና ደጉን ከሚያሳውቀው ዛፍ ስለበላ ክፉ የሚባል ነገር ወደ ልባችን ገባ። ስለዚህ ክፉ በልባችን በስፋት የመስፋት የማደግ አቅም አገኘ እና ክፉ ነገር በምድራችን ብዙ ቦታ ስላለ ከቤታችን ጀምሮ ካደግንበት ቤት ከምንማርበት ትምህርት ቤት ከምንውልበት ሰፈር ከምንሰራበት ቦታ በአጠቃላይ ከምናያቸውና ከምንሰማቸው
ብዙ ክፉ ነገሮች ወደ ውስጣችን ስለሚገቡ ልባችን የዛ መጥራቅሚያ ልክ የገሃነም የሚባለው የዚህ የቄድሮን ሸለቆ ገሃነም የሚባል ነበር በእስራኤል በኢየሩሳሌም በጽዮንና በደብረ ዘይት ተራራ መካከለ የነበረ ሸለቆ ነው። የኢየሩሳሌም ቆሻሻ የተደፋበት እሳትና ፍም የሞላበት ሁሉ እሳቱ የማይጠፋ የቆሻሻ መጣያ ቦታ ገሃነም የሚባል ነበር። የሰው ልጅ ልብ ከተለያየ ቦታ በሚጣልበት ቆሻሻ ምክንያት እንደ ሲኦልና እንደ ገሃነም እሳት ጥልቅና ክፉ ሆነ ማለት ነውና እንግዲህ ከዚህ የተነሳ ከልጅነታችን ጀምሮ እንሰማለንና እናውቃለንና ክፉን የማወቅ በቀላሉ ክፉን የመገንዘብ ሳንወድ በግድ ክፉን እንድናይ ተደርገን አድገናልና ልባችን ክፉ መሆን ጀምሯል ማለት ነውና የሰው ልጅ ልብ በዚህ ልክ በጣም በጣም ጥልቅ ጉድጓድ እየሆነ ነው የመጣው። እግዚአብሔር ደግሞ ይሄንን ያውቃል። ምን ይላል በዜና አንደኛ ወጥኛ ዜና ምዕራፍ 630 ላይ አንተ ብቻ የሰው ልጆችን ልብ ታውቃለህ። ልቡን የምታውቀው ሰው ሁሉ እንደ መንገዱ ሁሉ መጠን ከፈለው ይላል። አሁን ይሄ ህግ ትምህርት ነው። እግዚአብሔር ልብን ያውቃል። ይሄ ደግሞ በጣም አስገራሚ ነገር ነው። በጣምም ደግሞ እግዚአብሔር ከፋይ ስለሆነ ፈራይ ስለሆነ እንደ ልባችን ቢከፍለን ኖሮ እንጠፋ ነበር። የሰው ልጅ ከኃጢአት በታች ሁሉ ረከሱ በደሉ አንድም እንኳን ጻድቅ የለም ብሎ ዳዊት የተናገረበት ምክንያት እግዚአብሔር ሰውን ከልቡ ማየት ስለጀመረ ስለዚህ እንደ ልቡ መጠን ከፈለው ሲል እዚህ ጋር ሰው እንደ ልቡ መጠን ከተከፈለ ምን ይሆናል? ምንድን ነው ጣፈንታ? ሁላችንም ጥልቅ ጉድጓድ ውስጥ ነበር። በአጋንንት መኖሪያ ነበር የምንጣለው። እንደ ልባችን ቢከፈለን ነው። በጣም የሚገርመኝ ሰው እኔ ልቤ ጥሩ ነው ሲል ነው። እንደ ሰው ልጅ ልብ ደግሞ መጥፎ ልብ ምን አለ? መጥፎ አለ ምን አለ? እግዚአብሔር እንደ ልባችን እንዲያይልን ስንጠይቅ ልክ አይደለን። እግዚአብሔር እንደ ልባችን ካየን እንጠፋለን። በልባችን ውስጥ ስንት ነገር እናስባለን? ልክ ያለው ነገር ብዙ ነገር እናስባለን። ልክ ያልሆነ ወላጆቻቸው ታመውባቸው ቶሎ ሞተው ርስትን ቤቱን መውረስ ንብረታቸው መውረስ ለመውረስ የሚቸኩሉ ልጆች አሉ አይደል? ልብ ዚህን ያስብ የለ? እናት ወይም አባት አልጋ ላይ ተኝቶ ከዚህ በላይ ምን የሚከፋ ነገር አለ? ወይ ሚስቱ ወይ ባሏ ቶሎ ተገላገላ በሞት ተለይቷት ሌላ ዓለም ውስጥ መኖር የምትፈልግ ወይ የሚፈልግ ሰው የለ? ከዚህ በላይ ምን ክፉ ነገር አለ? በየጸሎት ቤቱ ስንገባ በየመቅደሳችን ቆመን ስንጸልይ በልባችን የሚመጣው ሐሳብ አታውቁት እንዴት እንደሆነ? ስድብ፣ አመጽ፣ እግዚአብሔርን የሚሰድብ፣ መላእክትን የሚሰድብ፣ ቅዱሳንን የሚሰድብ መንፈስ በውስጣችን ሲመጣ አይሰማችሁ? ከልባችን ውስጥ ይወጣ። ተሳቃችሁ አታውቁም? ተጨንቃችሁ አታውቁም? ጸሎታችሁ ትታችሁ ከዚህ በኋላ እግዚአብሔር ቤት አልሄድም ብላችሁ አታውቁም? ከልባችን ከሚወጣው ጥስ የተነሳ ሰው ዘንግቶን ቢያልፍ ኮርቶንም ያልፈው ንቆይን ያለፈው ብለን አናቅም? ልቡ ጠፍቶ በሐሳ አይቶ እንዳላየ ሆኖ ሲያልፍ ስትመለከቱት ልባችሁ ሰላም ለማላ እንዳይለው ከዚህ በኋላ ወስኖ ያቅ እንደናቃችሁ እንደኮራባችሁ አልተሰማችሁ? ስልክ እንኳን ደውለን ካላነሳ ምናስበው ምንድን ነው? አልተመቸው ከሰው ጋር ይሆናል ጸሎት ላይ ይሆናል ብለን ነው ምናስበው? አይደለም። ለምን ነው ስልኬን የማያነሳው? ከልብ የሚወጣው ነገር ሁሉ ልክ ከገሃነም ከቄድሮን ገሃነም እንደሚወጣው ጢስ ነው የሚወጣው፣ ቆሻሻ ነበር። እግዚአብሔር ይሄንን እያወቀ ነው የሚወደን። ውስጤን እያየ ትወደኛለህ፣ ድካሜን አይተህ ታፈቅረኛለህ፣ ታማኝ መድኃኒት ባለጠጋው የአምላኬ ፍቅር ልኩ ሴት ነው የሚል መዝሙር ሰምታችኋል በቅርቡ ጊዜ። እግዚአብሔር ፍቅር ነው የሚባለው እኮ የእኛን ውስጥ አይቶ መውደዱ ነው።
ልባችን ነው ተመወደዱ ነው። እግዚአብሔር ልብን በሶፊት ሰውሮታል። እንደምናስበው ሐሳብ አይደለም በሶፊት የምንታየው። እንደ ልባችን ክፋት አይደለም ፊታችን የሚታየው። ገበናን በፊት ገበናን በጨርቅ ሸፍኖ ሰው እንዳያየው ከድኖን ያስቀምጥ። አንድ ሚስጥር ልንገራችሁ። ጌታችን የዓለምን ኃጢአት ተሸክሞ በመስቀል ላይ ወደ ቀራንዮ ሲሄድ ደከመ። በኋላ የቀሬናው ሰው ስምዖንን አገኙና መስቀሉን በግድ እንዲሸከም አደረጉት ይላል። ያን መስቀል ሲሸከም የቀሬናው ሰው ጎበጠ በአንድ ጊዜ። በኋላ አንስቶ መልሶ ወደ ክርስቶስ ትከሻ ላይ አረጉት ያን መስቀል። ያ መስቀል የኛ ልብ ማለት ነው። እኛ ውስጣችን ኃጢአታችን የኃጢአት ዓለማችን የተወከለበት ነው መስቀል። ለኃጢአት ዋጋ ሊከፈል ነው ወደ ቀራንዮ ጌታ ሄደ። ስለዚህ ምን ልላችሁ ነው? የሰውን ምስጢርና ገበና ትከሻው ላይ ተሸከመ። መሸከም የሚችለው ስምዖን ቀሬናዊ ሳይሆን የናዝሬቱ ኢየሱስ መሆኑን ለማሳየት ነው። መስቀሉ ከበደው ነው። በኋላ የቻለው አለ ክርስቶስ ተሸክሞት ወጣ። ስለዚህ የኛን ውስጥ እሱ ብቻ እንዲሸከመው አድርጎ እግዚአብሔር ከድኖ ስምዖን ቀሬናዊ እንዳይመለከተው አድርጎ ነው ያስቀመጠው። ስለዚህ አጠገባችን ያለው ሰው አያስተውለውም። እኛ ላይ ያለውን ድካም ትንሽ ትንሽ ነው የሚያስተውለው፣ ወይ በግምቱ ልክ ነው። እኛ ግን ከምንገመተው በላይ ልባችን ክፉ ነው። ለዚህ ነው ሁልጊዜ በትህትና እኔ ኃጢአተኛ ነኝ አንተ ታስፈልገኛለህ ማለት የሚገባል። እኔ የሞትኩ ነኝ አንተ ያው ጌታ ታስፈልገኛለህ። እኔ ጨለማ ነው ልቤ ብርሃኑ ጌታ ታስፈልገኛለህ ማለት የሚገባል። ለዚህ ነው ክርስቶስ የሚገባል። ክርስቶስ የዓለም መድኃኒት ሆኖ የመጣው ለዚህ ነው። ደስ ይበላችሁ፣ ለሕዝብ ሁሉ የሚሆን የምሥራች ነግራችኋለሁ። እነሆ ዛሬ በዳዊት ከተማ መድኃኒት የሚሆን ክርስቶስ ወይም መሲህ የሆነ ጌታ ተወልዶላችኋል። አትፍሩ የተባለው ለዚህ ነው። ሰው ከልቡ ከሚወጣው ክፉ የተነሳ በእግዚአብሔር ፊት የተኮነነ ነበረ። በእግዚአብሔር ፊት መቆም የማይችል ሰባራ ነበረ። ጻድቅና የዋህ በልቡ ትሁት የሆነው ጌታ መጥቶ በእግዚአብሔር ፊት ቆምን። እሱ መስቀል ላይ ሲቆም እኛም መቆም ጀመር። ዛሬ የዋህ ልብ ተገኝቶ እግዚአብሔር በየዋህ ልቡ በልጁ ልብ ደስ ብሎት እኛን ተቀበለን እንጂ እንጠፋ ነበረ። ለክርስቶስ እድሜ ባይለመንም የዘላለም ጌታ ቢሆንም እድሜ ለክርስቶስ እንጠፋ ነበረ። የልባችንን ጥቀርሻ ከደነው፣ ሸፈነው። ደሙን አይተው ደሙ በልባችን ላይ ተረጨ። ህልውናው በልባችን ውስጥ ገብቶ እኛ ተረፍን። አያችሁ፣ የሰው ልጅ ልብ ከልጅነቱ ጀምሮ እጅግ ክፉ ነው ይላል። የሰው ልጅ ልብ ደስ የሚለው በጽድቅ አልነበረ፣ ለብዙ ዘመን በመበል በመጠጥ ነው። መዝሙር 104 ላይ ምን አልመሰላችሁ? ቁጥር 15 ላይ ወይን የሰው ልብ ደስ ያሰኛል። የሰው ልብ የሚደሰተው በመስከር ነበረ፣ በወይን በቆምጣጣው በመራሩ ወይን ጥጋብ ነበር የሚደሰተው። እንግዲህ እግዚአብሔር ሲመጣ፣ መንፈስ ቅዱስ ሲመጣ፣ ክርስቶስ በስጋ ሲገለጥ ግን የሰው ልጅ ልብ የሚደሰትበት ዓለም ተገለጠ፣ ተለወጠ። እናታችን እመቤታችን ያለችው ነፍሴ ጌታዬን ታከብራለች፣ መንፈሴም ወይም ልቤም በአምላኬ በመድኃኒቴ ሐሴት ታደርጋለች። በወይን ጠጅ ሐሴት የሚያደርጉ ሰዎች ክርስቶስ ስለመጣ በክርስቶስ መምጣት ምክንያት በእሱ በእግዚአብሔር ሥራ ደስ የሚላቸው መሆን ቻለን። ስለዚህ የዚህ ጥልቅና ክፉ ልብ መድኃኒቱ ምንድነው? አሁን ይህን ያህል ካወቅን የሰው ልጅ ልብ በዚህ መጠን የከፋ ከሆነ
ልቡ ምንድነው? ፈውሱስ ምንድነው? የቁስላችን ፈውስ ምንድነው? ይልብ ይሄ ቁስል በእያንዳንዳችን ውስጥ አለ። ምን ተታወቀኩ በመናስበው ነገር ሰላም ምንናጣው ግፍ ምንናጣው አንዳንዴ ጠብጠብ የሚለን በእድንበት ቦታ ቁጣ ቁጣ የሚለን ከልባችን የተነሳኩ ከውስጣችን ከመውጣው ሐሳብ አላውቀው ምን ምን እንደማስብ ብቻ ያንጨንጨኛል የሚሉ ሰዎች ልባቸው እስከሚወጣው ጭስ የተነሳ ነው። ምንድነው ታዲያ ቢሻለች? በልብ እንደ መቃብር ነው። እንደ ከብቶች በረት ነው ልብ። ከብቶች አዛባቸውን በበረታቸው ሲጥላሉ አይደል? ልባችን እንደዚህ ነው። ቆሻሻና ሽታ የሞላበት ዓለም ነው። ግን የሰው ማደሪያ ነው። በረት የከብቶች ማደሪያ ነው። ግን ቆሻሻም የሞላበት ቦታ ነው። መቃብር ደግሞ የሞቱ በድኖች መቀመጫ ነው። የሰው ልጅ ልብ እንደ ቤተልሔም እንደ በረት ደግሞ እንደ መቃብር ነው የሚቆጠረው። አሁን ለሰው ልጅ ልብ መድኃኒቱ ምንድነው ብትሉ ክርስቶስ ነው። ክርስቶስ በቤተልሔም ለእንግዶች ስፍራ በጠፋ ጊዜ እናቱ የተጠጋችው በበረት ውስጥ ነው። ታቃላችሁ በረት ውስጥ ተጠጋ። በበረት ውስጥ ሕፃን ተወለደልን። አለቅነት ስልጣን በጫንቋ ላይ ያለ የሰላም አለቃ ተወለደ። ስለዚህ የሰላሙ አለቃ የተወለደ ከብቶች በረት ተወለደ። ስለዚህ የሰው ልጅ ልብ የሰላሙ አለቃ ክርስቶስ ሊገባበት በዛ ሊወለድበት እዛው ሊያድርበት ከወደደ የልባችን ታሪክ ይቀየራል። ጨለማው ሁሉ ጊዜ ብርሃን ሲበራ ጨለማው ያሸንፋል እንደምታውቁት። ስለዚህ የክርስቶስ ብርሃን በቤተልሔም ስለበራ ያ የከብቶች አዛባ መዛቂያ የነበረው ቤት ኢየሩሳሌም ቤተልሔም ብትሄዱ ዛሬ ቅባ ቅዱስ የሚቀዳበት የተከበረና የተቀደሰ ቦታ ሆኗል። ጌታ ተወለደበት። ስለዚህ የሰው ልጅ ልብና ማንነት መቀየር የሚችለው ትልቁ ኃይል እግዚአብሔር ኢየሱስ ክርስቶስ ነው። ክርስቶስ በልባችሁ ይደር። ያን ጊዜ እኛ ወደ ህይወት ሽታ መቀየር እንፈልጋለን እንችላለን። እሱ የህይወት ሽታ ነው። ህይወት ማዓዛ ነው። ምውዝ ሽቶ ነው። ጣፋጭ ሽቶ ነው። ጣፋጭ ጣን ነው። ከልባችን የሚወጣው መጥፎ ሽታ ሰማያት አርያም ደርሶ እግዚአብሔር አብን እንዳያሳዝነው በዚህ እጣን ነው። በዚህ ሽቶ ነው። በዚህ ማዓዛ ነው በፊቱ የምንቆመው። እኛ በእግዚአብሔር ፊት በምሕረቱ የቆምነው በክርስቶስ ነው። ምን ይላል ጳውሎስ? በክርስቶስ ላሉት አሁን ኩነኔ ወይ ፍርድ የለባቸው። ከልባቸው የሚወጣው ማዓዛ በክርስቶስ ምክንያት ተቀይሯል ማለት ነው። እንደገና ደግሞ ይሄ ልብ መቃብርን ይመስላል። አብዛኛው የሞት ሐሳብ ነው በውስጣችን። ተስፋ መቁረጥ፣ መፍራት፣ እንዲሆናል ብሎ መጨነቅ፣ መሸበር፣ ክፉ ማሰብ፣ ሰው ላይ ክፉ ግምት፣ በግምት መጣላት፣ በክፉ ሐሳብ ከሰዎች ጋር መላተም ከልባችን የሚወጣ ሐሳብ። ይሄ ሞት የሞት መሰብሰቢያ መቃብር ዋሻን የሚመስለው ኬብሮን ዋሻን የሚመስለው የሰው ልጅ ልብ ደግሞ እንደገና አሁንም ማን ይታዘዝለታል? ክርስቶስ ከመስቀል ላይ ባወረዱት ጊዜ ወደ እንግዶች መቃብር ወሰዱትና ኒቆዲሞስና ዮሴፍ ቀበሩት። ድንጋዩ ላይ ማተማተሙበት ይላል። ያ ቅዱስ አካል እዛ መቃብሩ ሲገባ ያ መቃብር ቀድሞ እንዳልኳችሁ ቅባ ቅዱስ የሚቀዳበት ሰዎች እየገቡ የሚስሙት ቅዱስና ብሩህ በሻማዎችና በብርሃን የተሞላ መቃብር መሆን ቻለ። እግሮቻችሁ እግዚአብሔር ፈቅዶ ኢየሩሳሌም ስትሄዱ ታዩታላችሁ። ጎንበስ ብላችሁ የምትገቡበት መቃብር በውስጡ የሻማ ብርሃንና ቅባ ቅዱስ የሞላበት ነው። ያ ግን የሙታን ሰፈር ነበረ። ክርስቶስ የገባበት ቀን ግን ተቀይሮ ዛሬ የብርሃንና የቅባት ቦታ ሆኗል። ስለዚህ ሰው ልጅ ልብ በማታውቁት ሁኔታ በድንቅ ተአምራት ብርሃንና
መቀባ ቅዱስ መፍሰሻ የሚሆነው ክርስቶስ ሲገባበት ነው። እንደመቀባ ክርስቶስ የመላሳ አምላክ አይደለም፣ የውቀት አምላክ፣ የእንባብ ብቻ አምላክ አይደለም፣ የልብ አምላክ ነው። የልብ ሲጠይቅህ ራሱ ወደ አንተ ሲመጣ ተወደኛለህ? አንተ ስምዖን ጴጥሮስ ተወደኛለህ? አንዴ ብቻ ደጋግሞ ሶስት ይጠይቃል፣ ተወጂኛለሽ? አያችሁ፣ ልቤ ውስጥ ገባ ማለት ምን ማለት ነው? እወደዋለሁ ማለት ነው። ካልወደድ ነው ልባችን ውስጥ አልገባም ማለት ነው። ተወደዋለሁ ወንድሜ። ክርስቶስን ተወደዋለህ? ኢየሱስን ተወጂዋለሽ እህቴ? አንዳንድ ሰው ዝግንን ይለዋል፣ ትንሽ ሆነ ይጸንነዋል። ይህን ነገር ሲሰማ ምን ማለቱ ነው ወይ ሰውዬ? እኔ ጴንጤ ነኝ እንዴ የሚሉ አሉ። አለመታደል፣ ጨለማ ልብ። ሰው ክርስቶስ ልብ ውስጥ ገባ የሚባለው እንደሚወደው ሲሰማው ነው። ምክንያቱም መውደድ ከልብ ነው፣ ከልብ ነው የሚሰማው። የመውደድ ሙቀት የሚለካው በልብ ነው። በእርግጥም ክርስቶስን ስንወደው ሰዎች እንቀየራለን። ሰው ክርስቶስን ሲያውቅ ለምንድን ነው የሚቀየረው? ጫት የሚቅመው ጫቱን ያቆማል። መጨሰው ማጨሱን ያቆማል። ድራግ የሚወስደው ይተዋል። በቃኝ ይላል። በቂ ነገር ስላገኘ ነው። ከዛ አገኛለሁ ብሎ የሚያስበውን ከዛኛው ማንነቴ ራሴን ረስቼ ተደብቄ ይኖራለሁ ብሎ በጫቱ በመጠጡ በሲጋራው በምን ውስጥ የተደበቀው ሰው ያንን እርግፍ የሚያደርግበትን አቅም ማን ይሰጠዋል? የወደደውና በልቡ የተሸከመው ክርስቶስ ስለሚሰጠው የተካለት። ስለዚህ ሰዎች ያን ነገር እየተዉ ይመጣሉ፣ ይስተካከላሉ። ሰው የሚስተካከለው ክርስቶስ ለሰው የሚያስፈልገው ነገር በብቃት መስጠት ስለሚችል ነው። ይሄ ደግሞ ከልብ ነው የሚመጣው፣ ልቡ ሲያድር ነው። ስለዚህ ልባችሁ መቃብር ውስጥ ይደር ክርስቶስ፣ ልባችሁ በረት ውስጥ ይወለድ ክርስቶስ። የልልታ አዳራሽ ይሁን ልባችሁ፣ የምስጋና መዝሙር የሚዘመርበት ይሁን። ያን ጊዜ አይደለም በይሆናችሁ በህልማችሁ እንኳን የተቀደሰ ቦታ ነው የምታድሩት። እባብ ሲያሳድዳችሁ አታድሩ። ጥቁር ሰው ሲያስፈራራችሁ አታድሩ። አውሬ ሲነክሳችሁ አታድሩ። ልባችሁ ሲቀየር ህልማችሁ ሳይቀር ይቀየራል፣ ሀሳባችሁ ይቀየራል። ስለዚህ ክርስቶስ ልባችን ውስጥ እንዲገባ የክርስቶስ ፍቅር በውስጣችን እንዲበዛ መሻት አለብን። እሹ፣ ይሰጣችኋል። ፈልጉ፣ ታገኛላችሁ። መሻት መፈለግ ነው። ከዛ ደግሞ መፈለግ አለብን። መጻሕፍትን መማር፣ መዝሙሮችን ማዳመጥ፣ የፍቅሩን ዜማዎች መስማት፣ የፍቅሩን ቅኔዎች መስማት፣ የፍቅሩን ንባቦች መስማት፣ መጥራት፣ ና ወደ እኔ ማለት። እግዚአብሔርን ጠራሁት ይላል ዳዊት፣ እርሱም ዘንበል አለልኝ። ክርስቶስን ጥሩት፣ ልውደድህ በሉት፣ ልወድህ እፈልግሃለሁ ና በሉት። እኔ እናንተ ያለን ግንኙነት እንደ አዲስ እንዲጀመር እፈልጋለሁ። ከአንተ ጋር መኖር እፈልጋለሁ። የልቤ አምላክ እንድትሆን እፈልጋለሁ። መቃብሬ ውስጥ እንድትገባ እፈልጋለሁ ስትሉት ይመጣል። ጠራሁት፣ እሱም ዘንበል አለልኝ። ልከፍትልህ እፈልጋለሁ፣ በሬ ልከፍትልህ እፈልጋለሁ ማለት ያስፈልጋል ነው ቤተሰቦች። እና እንግዲህ የልባችን ችግር የችግሩን መፍትሄ ምን እንደሆነ በትምህርቱ እግዚአብሔር አሳይቶናል። ብዙ እንደተማንበት ተስፋ አደርጋለሁ። ከክፉ ይጠብቃችሁ እግዚአብሔር፣ በየቤታችሁ በየኑሯችሁ ይባርካችሁ። ተስፋ ምኞታችን በበረከት ይፈጽም። ያዘናችሁ ሰዎች፣ እግዚአብሔርን ክንድ የምትሹ ሰዎች፣ ጸሎት የምትሹ ሰዎች ጸሎታችሁን ይስማ እግዚአብሔር። አብሯችሁ ይሁን፣ ደግሞም አብሯችሁ ነው። አብሯችሁ እንዳለን ይሰማችሁ። የስሜት አይኖቻችሁን እግዚአብሔር ይክፈት። ኃይሉ፣ ትድግናው፣ ፍቅሩ ለሁላችን ይብዛ። እግዚአብሔር ቸርነት የእናታችን እመቤታችን በረከት በሁላችን ላይ ይሁን። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ፣ ፊቱን ያበራላችሁ።